ሰላም ጤና ይስጥልን ውድ ሃናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች እንደምን ቆያችሁ? ይህ ከሪቨር ቲቪ ለእናንተ ይዘን የቀረብነው ሃናንያ ኮሌጅን የተመለከተ መግለጫችን ነው። እንግዲህ ተማሪዎቻችን ሃናንያ የመጽሐፍ ቅዱስ ኮሌጅ ትምህርት ቤታችን አንድ ዓመት የትምህርት ጊዜውን አጠናቆ ጥቂት ፈተናዎች ይቀሩታል። እነዚህን እንግዲህ አንድ ዓመት ሙሉ የተሰጡትን ፈተናዎች በአግባቡ በመፈተን ትምህርቶችን በመከታተል ወርሃዊ ክፍያዎቻችሁን በማጠናቀቅ እንዲሁም ደግሞ ለምረቃ ቀን መገኘት የሚያስችላችሁን ክፍያ በመክፈል እስካሁን አብራችሁን እየተጓዛችሁ ያላችሁ ተማሪዎች በሙሉ እንኳን ለምረቃ ቀናችሁ አደረሳችሁ እያልን፣ ከዚህ ባሻገር ግን እስካሁን ወርሃዊ ክፍያዎቻችሁን ያላጠናቀቃችሁ እንዲሁም ብዙ ውዝፍ ያለባችሁ ተማሪዎች እንዳላችሁ ከምትልኩልን ቴክስት ተረድተናል። በእናንተ ምክንያት ደግሞ እንዳሳወቃችሁ፣ ምክንያቱም ይሄ ሁሉ ክፍያ በአንድ ጊዜ መክፈል ስለማንችል ጥቂት ጊዜ ብትሰጡን ብላችሁናል። እንዲሁም ክፍለ ሀገር ላይ የምትገኙ ተማሪዎች የኔትወርክ አክሰስ በደንብ ማግኘት ስላልቻላችሁ ፈተናዎቻችሁን እየተከታተሉ ላችሁ እንዳልሆነና ጥቂት ቀን ከትምህርት ቤቱ እንዲሰጣችሁ ባሳሰባችሁን መሰረት የምረቃ ቀናችን በቅርብ እንደሚሆን ከዚህ ቀደም በማስታወቂያ የተናገርን ቢሆንም በእነዚህ ምክንያቶች ወደፊት ለመግፋት ተገደናል። ስለዚህ ሚያዝያ 22 የምረቃ ቀናችን እንደሚሆን እናሳስባለን። ቦታው ደግሞ እዚሁ ሪቨር ኦፍ ላይፍ ቤተክርስቲያን አዳራሽ ውስጥ ነው የሚሆነው። ስለዚህ ተማሪዎቻችን ለምረቃ ቀን እንድትገኙ የወርሃዊ ክፍያዎቻችሁን በአግባቡ ማጠናቀቅ ይጠበቅባችኋል። ፈተናዎቻችሁን በትክክል ሰርታችሁ በ0966 7729 ስልካችን ላይ ማስገባት ይኖርባችኋል። ከዚህ ባሻገር የምረቃ ቀን ላይ ደግሞ መጽሔት ለተማሪዎች እንደምናዘጋጅ ማሳሰብ እንወዳለን። ለመጽሔቱ ደግሞ ፎቶ ያስፈልጋቸዋል። ስለዚህ አዲስ አበባና አካባቢው ላይ የምትገኙ ተማሪዎች በጠቅላላ ዋቢ ሸበሌ አካባቢ በሚገኘው ወንደሰን ስቱዲዮ ሄዳችሁ ፎቶአችሁን በመነሳት ቀኑን እናሳውቃለን። ከዚህ ቀን ወደዚህ ቀን ድረስ ብለን ቀኑን በማስታወቂያ እናሳውቃለን። ሄዳችሁ ፎቶአችሁን በመነሳት ለመጽሔት እንድታዘጋጁን እንላለን። ፎቶውን በተመለከተ ምንም አይነት ክፍያ እናንተ አትከፍሉም። ትምህርት ቤቱ ራሱ ነው የሚከፍለው። ከስቱዲዮ ጋር ተነጋግሮ ጨርሷል ማለት ነው። ስለዚህ መጽሔቶቻችሁ በዚህ መልኩ ይዘጋጃሉ ማለት ነው። ከዚህ ባሻገር ያው የምረቃ ሰረሞኒያችን ሚያዝያ 22 እዚሁ ሪቨር ኦፍ ላይፍ ቤተክርስቲያን አዳራሽ ውስጥ ይሆናል ማለት ነው። ክፍለ ሀገር ያላችሁ ተማሪዎች ፎቶአችሁን ለመነሳት አዲስ አበባ መምጣት አይጠበቅባችሁም። ባላችሁበት ቦታ ፎቶ ተነስታችሁ ፎቶአችሁን ፋይል በማድረግ ለእኛ ቴሌግራም ላይ መላክ ይጠበቅባችኋል። ከዛ እኛ ደግሞ ፎቶአችሁን እንሰራለን ማለት ነው። ከዚህ ባሻገር መጽሔት ላይ የሚጻፍ ግጥም አለኝ፣ አንዳንድ የሚጻፉ ጽሁፎች አሉ ለሚሉ ለአምስት ተማሪዎች ቅድሚያ ለሚልኩልን ለአምስት ተማሪዎች እድል ለመስጠት እንፈልጋለን እና በዚህ እድል ለመጠቀም የምትፈልጉ በሙሉ አምስት ተማሪዎች ቀድማችሁ የምትጽፉልንን ጽሁፍ በማየት እንግዲህ መጽሔቱ ላይ እንደሚወጣ ከወዲሁ መግለጽ እንፈልጋለን። ከዚህ ባሻገር ግን የወርሃዊ ክፍያዎቻችሁን አጠናቁ፣ ፈተናዎቻችሁን አጠናቁ፣ ትምህርቶቻችሁን እስካሁን እንግዲህ በሚገባ ተከታትላችኋል። ይህንን እንድታደርጉ ከወዲሁ ማሳሰብ እንወዳለን። ከዚህ ባሻገር ቀጣይ ትምህርት መቀጠል ለምትፈልጉ ደግሞ የምዝገባን ሁኔታና አካሄድን በተመለከተ ማስታወቂያዎችን እንደምንናገር እያሳሰብን ከሃናንያ ኮሌጅ ከዚህ ከሪቨር ቲቪ ለእናንተ የምናደርሰውን መግለጫ በዚሁ እናጠናቅቃለን። ተማሪዎች እንዳትዘነጉ። ወርሃዊ ክፍያ ሳታጠናቅቁ ብዙ ውዝፍ ያለባችሁ በእናንተ ምክንያት ወደፊት ለአንድ ወራት ይህንን ገፍተናል ማለት ነው። ስለዚህ ኮሌጁ ላይ እየደወላችሁ እባካችሁን ያለባችሁን እንድታጠናቅቁ እየደወላችሁ ምላችሁ ምንድን ነው? ፈተናዎቻችሁን ያላጠናቀቃችሁ ልትፈተኑት የምትፈልጉትን ፈተና አሳውቁን። ከዛ ይህንን መጨረስ ይጠበቅባችኋል። ወርሃዊ ክፍያዎቻችሁንም እንደዚሁ አጠናቁ። ከዚህ ባሻገር የምረቃ ቀን ላይ መገኘት እፈልጋለሁ ለሚል ሰው ግዴታ 1500 መክፈል አለበት እና ለዛ 1500ን እንድትከፍሉ እያልን ከወዲሁ መልእክቶቻችንን ወደ እናንተ እናደርሳለን። እስካሁን ስለተከታተላችሁ ትምህርታችሁን እንኳን ለምረቃ ቀናችሁ አደረሳችሁ። መልካም ጊዜ፣ መልካም ቆይታ። እናመሰግናለን።